ተመልካቾች ይመቻችሁ። ያው መጥቻለሁ ለእናንተ ብዬ። ዛሬ ደግሞ ለየት ያለ ፕሮግራም ነው፣ ስፔሻል ነው፣ በጣም ስፔሻል ነው። ተከታተሉ። እናንተን ያስቃል ብዬ ያዝናናችኋል ብዬ ያሰብኩትን ኮሜዲ ወርዶችን ይዤ ነው እና የመጣሁት። እናንተም ደግሞ በዚህ ደስ ካላችሁ አስቴቱን በኮሜንት ሊንክ ላይ ታስቀምጣላችሁ። ተመልካቾች መጀመሪያ ቀጥታ ወደ ፕሮግራሜ ከመሄዴ በፊት አራ ሳብስክራይብ ያላረጋችሁ አላችሁ፣ አውቃችኋለሁ። ስለዚህ ሳብስክራይብ አድርጉ። ያደረጋችሁ ደግሞ ቪዲዮ ለብዙ ሰው እንዲደርስ ቪዲዮን ላይክ አድርጉ። አሁን ቀጥታ ወደ ፕሮግራም እና ምንድን ነው ዛሬ ይዤላችሁ የመጣሁት አንድ እናንተን ያስቃል ብዬ ያሰብኩት ክስተቱ የተደረገው አራውንድ ፋሚሊ በቃ እኔም ማቀው ነው ዳይሬክትሊ ከእውነቱ ላይ የተመሰረተ ነው እና ሰውየው በስልክ ላይ ባላንስ አልነበረውም፣ ምንም ባላንስ አልነበረውም፣ ምን አንድ ሳንቲምም አልነበረውም። እና ለዚህ ደግሞ ዘመዶቹ ጋር ይደውላል ስልክ። ከዛ ባላንስ ካለመኖሩ የተነሳ ኦፕሬተር ያው እንደምታውቁት ሪስፖንስ ይሰጣል። ምን ትላለች? ያለውት ቀሪ ሂሳብ አነስተኛ ነው፣ እባክዎ ሂሳቡን ይሙሉ ትላለች። 994 እንደዛ ስትል ሰውየው ምን ይላል? ትንሽ ቆይቶ ይደውላል። አሁንም ያለውት ቀሪ ሂሳብ አነስተኛ ነው፣ እባክዎ ሂሳቡን ይሙሉ ትላለች። ሰውየው ምን ብል ጥሩ ነው? እስቲ ቆይ አንቺ ስትተኝ ደውላለሁ ብሎ እስከ ማታ እስከ ሌሊት ጠብቋል ይባላል። ይሄ በዛ እውነቱ ነው እና ይሄ ያስቃል ብዬ አስባለሁ። እንደ ሁለተኛ ደግሞ ይዤ የመጣሁት ምንድን ነው፣ አንድ ሴትዮ አለች። ሴትዮዋ ቃሪቦ ነው የምትነግደው ገበያ ላይ። ያው ቃሪቦን ታውቃላችሁ፣ እንደ ሻሜታ አይነት የሚጠጣ ማለት ነው፣ መጠጥ ማለት ነው። እና ምንድን ነው የምታደርገው፣ የሴትዮዋ ልጅ አለች። ሴትዮዋ ሰውን ደንበኞቹን እያስተናገደች ለእራት የሚሆን አንዳንድ ነገሮቹን ትሻምታለች እና ልጅቷን ትልካለች። ከዛ ልጅቷ አይቤት አምጥታለች፣ ቅቤ አምጥታለች፣ ሁሉም ነገር። አንድ ካስተመር ቁጭ ብሎ እያየው ነበር፣ የሴትዮዋ ሊጠጣ የመጣ ሰውዬው እያየው ነበር። እና ዛሬ እችን አይቤ መብላት አለብኝ ብሎ በራሱ ይወስናል ሰውዬው። እና ሰውየው በእርግጥ ምንም አይገናኘውም፣ የሴትዮዋ ሰፈሪም የሰውየው ሰፈሪም ምንም የሚያገናኝ ቦታ የለውም። ነገር ግን እችን አይብን ለመብላት ሆን ብሎ ምን ባረግ ጥሩ ነው? አምሽታ ሴትዮዋ ቀዋ አነሳስታ ምን አርጋ ወደ ቤት ስትመጣ ትመለስ፣ ተከትሏት ይመጣል። ተከትሏት ትምጣና ደጁ ላይ ይቆማል። እሷ ወደ እሷ የምታውቀው ታሪክ ምንም እችን ቅንጣት የምታክል ስለሱ እንትን የላትምና ቤት ገብታ ምግብ ትሰራለች። አይቤ ያው እንደምታውቁት አይቤ ሲሰራ ትንሽ ከሌላ ምግብ ያው አለ የሆነ የሚጨመሩ ቅመማ ቅመሞች ምናምን። ስለዚህ ሰውየው በጣም አሸተተውና በጣም አልቻለም። ከዛ ልክ ምግቡ ሊቀርብ ስል ወደ ደጅ ይጠጋል። ሽታው ሲጨምር ወደ ደጅ ይጠጋል። እየተጠጋ ልክ ምግቡ እንደቀረበ በሩን አንኳኳና ይገባል። ከዛ ሴትዮዋ ሰውየውን ስታየው ይሄ ቅድም ገበያ ላይ ያየችው ሰው ነው። በጣም ተናዳለች። ይህን ሰውየው እንዴት አድርጌ ነው ቢያንስ ያው አሁን ኦልሬዲ ቀርቧል፣ ወንድም ባለቤቷም ስላለ ያው ብዙም አይጨክንም። ወንዶች ያው ታውቃላችሁ። እና ይህ ማለት ሴቶች ይጨክናሉ ማለት አይደለም። እና ምን ቢያረግ ጥሩ የምታረግ ጥሩ ነው። የቀረበውን ሳህን ላይ አድርጋ ያቀረበችውን በእንትን ላይ አድርጋ ያቀረበችውን ምግብ አይ እኮ ልጆቼ ተኝቷሉ እንቅልፍ ላይ ያሉ ስላሉ ብላ በማንኪያ ወደኋላ እንዲያርጋ ወደኋላ ትወስዳለች። ሰውየው ደግሞ በጣም ብልጥ ነውና ምን ቢያረግ ጥሩ ነው? አይ እኔ ጋርም እኮ አንድ ሰውየው መጥቶ እዛ ሽንት እየሸና ነው ይመጣል ብሎ እሷ ካደረገችው ደግሞ ሳይን ወደኋላ በጭልፋ እንዲያርገው ይመልሳል። ተመልካቾች ይሄ ያስቃል ብዬ ነው ወይዞ ያመጣውና እንዴት አያችሁ ይቺን ኮሜዲ? ሾርት እና ዲሲ በጣም ፕሪሳይስ የሆነች ናት እና ይመቻችሁ በሉ።